ምንድነው መወለድ ትርጉሙ? የመኖር ጥልቅ ሚስጥሩ ምንድነው? ህያው መሆን የመፈጠር ስሌት ቀመር የህይወት ሙዚቃ የተጻፈበት ኖታ ምን ይሆን? ሐሳቡ ምን ይሆን? ቅኝቱ ምንድነው? ውበቱ ምንስ ነው? ክፋቱ ምንድነው? ደስታው ምንድነው? ሐዘኑ ምን ይሆን? ቁልፎቹ በነጭ ጥቁር ቀለም ለታተመበቱ ምንድነው? የህይወት ቀለሙ መሽኩርኩሩ መድመቁ መፍዘዙ ምን ይሆን? ትርጉሙ በአብስትራክት የመሳሉ ምንድነው? የህይወት ትርክቱ የመውጣት የመውረድ መሰረቱ ለዚህ ሁሉ ፍቅር ለዚህ ሁሉ ጥላቻ ምን ይሆን? ድርሰቱ ለሚታየው እውነታ በዚህ ሁሉ ኃጢአት በዚህ ሁሉ ጽድቅ በዚህ ሁሉ መሳቀቅ በዚህ ሁሉ ድሎት ያልሆነውም ሳይሆን የሚሆነው ሆኖ በህይወት ሙዚቃ ቀኝት ውስጥ ገብቼ በህይወት መሳያ ሸራ ላይ ተስዬ በህይወት ድርሰት ውስጥ እንደዚህ መጻፌ አንዳንዴ ሚገባኝ አንዳንዴ ማይገባኝ እኔ ሸክላ ስሆን ያበጀኝ በሰማይ